ለወጌሻ 3ኛ ዙር ስልጠና መስፈርቱን የምታሟሉ 20 ሰዎችን ብቻ እየጠበቅን ነው። እዚህ ስር በመታየት የጥንቅቅ መልቲሚዲያ የባንክ አካውንት ክፍያውን ፈጽማችሁ በcomedianshatu2023@gmail.com ስም ስልክና የከፈላችሁበትን ደረሰኝ ላኩልን። ለመረጃ በ0975 516360 ደውሉ። 20 ሰዎች እናንተን እየጠበቅን ነው። የተለያዩ ትልልቅ የሚባሉ የሆሊውድ ፊልሞች ላይ በተዋናይነት የምናውቀው በዋነኛነት ደግሞ The Avengers፣ Spider-Man፣ Iron Man በሚሉ ፊልሞች ላይ እንዲሁ በተዋናይነት የሰራ የፊልም አክተር አንቶኒ ኤድዋርድ ስታርክ የድንግልጆችን ፕሮግራም ሲያዘጋጅ ተችቷል። በመቀጠል ደግሞ ሌላ ቪዲዮ ላሳያችሁ። ¿Quieren ser parte de la final de la Champions League? Ve al TikTok de Pepsi y descubre cómo. አሁን የተመለከታችሁት ቪዲዮ ጠቅላይ ሚኒስትር አብይ ሜሲ ለፔፕሲ ሰራው ማስታወቂያ ሲሰራ የሚያሳይ ቪዲዮ ነው። ከነዚህ ከሁለቱ ቪዲዮዎች ላይ ምን ያክል ፌኩ ከኦሪጂናሉ ጋር ተመሳስሎ እንደተሰራ መለየት ትችላላችሁ። ስለዚህ በዚህ ቪዲዮ ላይ ዲፕ ፌክ ምን ማለት እንደሆነ እንዲሁም ደግሞ እንዴት ተደርገው እንደነዚህ አይነት ቪዲዮዎች እንደሚዘጋጁ በዚህ ቪዲዮ ላይ እናያለን። እስከ ቪዲዮ ማብቂያ ድረስ አብራችሁን ቆዩ። ይሄ ቪዲዮ ለብዙ ሰዎች እንዲደርስ እንዲሁም ደግሞ ብዙ ኢትዮጵያውያን ከዚህ ቪዲዮ መማር እንዲችሉ ቪዲዮ እንዲደርሳቸው ላይክ እና ሼር አድርጉት። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ በማድረግ በየጊዜው የመለቃቸው ጠቃሚና አስተማሪ የሆኑ ቴክኖሎጂ ቪዲዮዎች የሚደርሷችሁ ይሆናል። ወደ ቪዲዮ ነው። እሺ ተመልካቾቼ፣ በመጀመሪያ የምንመለከተው ዲፕ ፌክ ማለት ምን ማለት እንደሆነ ይሆናል። ዲፕ ፌክ ማለት የሰዎችን ዲጂታል የሆነ ምስል፣ ድምጽ እንዲሁም ደግሞ ቪዲዮ መጠቀም በሌሎች ሰዎች አስመስሎ መስራት ማለት ነው። ይሄ ዲፕ ፌክ የሚለው ሐሳብ ለመጀመሪያ ጊዜ በፈረንጆቹ አቆጣጠር በ1990ዎቹ ጥናትና ምርምር በሚያደርጉ ተመራማሪዎች ጥናት መደረግ የተጀመረ ሲሆን ከዛም በኋላ የተለያዩ የአርቲፊሻል ኢንተለጀንስ እና የማሽን ለርኒንግ እውቀቶችን በውስጡ በማካተት የተለያዩ ሙከራዎችን ማድረግ ተችሎ ነበር። ከነዚህም ውስጥ በ2017 በፈረንጆቹ አቆጣጠር ባራክ ኦባማን አስመስሎ የመስራት ሙከራ ተደርጎ ነበር። ያም ሙከራ ምን ያክል ዲፕ ፌክ አስጊ ሊሆን እንደሚችል የሚያሳይ ሙከራ ነበር። ከዛም በኋላ ለተለያዩ ለንግድ ፐርፐዝ የሚሆኑ የተለያዩ አፕሊኬሽኖችና የዌብ ሶፍትዌሮችን ዲዛይን ማድረግ ተችሎ ነበር። እነዛም ሶፍትዌሮች በመጠቀም የተለያዩ ሰዎች እንዲሁም ካምፓኒዎች ዲፕ ፌኮችን ለተለያዩ ዓላማዎች ሲጠቀሙበት ነበር ማለት ነው። ከነዚህም ውስጥ በ2017 ዲዛይን የተደረገው ፌክ አፕ የሚባል አፕሊኬሽን ዲዛይን ተደርጎ ላውንች ተደርጎ ነበር። ያንን አፕሊኬሽን በመጠቀም የተለያዩ ድርጅቶች እንዲሁም ደግሞ ግለሰቦች የተለያዩ የዲፕ ፌክ ስራዎችን መስራት ተችሎ ነበር። አሁን ላይም እንደዚሁ የተለያዩ ሶፍትዌሮች ከዛ ጊዜ አንስቶ እስከ አሁን ድረስ የተለያዩ የሞባይል አፕሊኬሽን፣ የዲስክቶፕ አፕሊኬሽን እንዲሁም ደግሞ የዌብ አፕሊኬሽኖች አሁን ላይ የዲፕ ፌክን ስራ መስራት የሚችሉ ሪሊዝ ተደርገዋል ማለት ነው። እነዚህም አፕሊኬሽኖች አንዳንዶቹ ክፍያ የሚጠይቋችሁ እንዲሁም ደግሞ በነፃ የምታገኟቸው ሶፍትዌሮች እንዲሁም ደግሞ ፕላትፎርሞች አሉ ማለት ነው። ከነዚህም ተጠቃሾች ውስጥ አኩሉ፣ ሪፌስ፣ ሩፕ የሚባሉ ታዋቂ የሆኑትና ፍሪ የሆኑት ናቸው። በአነስተኛ ዋጋም እነዚህን ነገሮች አክሰስ ማድረግ የምትችሉበትና የዲፕ ፌክ ስራዎችን መስራት የምትችሉባቸው ዌብሳይቶች ናቸው ማለት ነው። ይህን ያክል ስለ ዲፕ ፌክ ካወራን በመቀጠል እንዴት ተደርጎ እንደሚሰራ እንመልከት። የዚህ ሊንክ አድሬስ በዩቲዩብ ዲስክሪፕሽን ቦክስ ላይ እንዲሁም ደግሞ በኮሜንት ሴክሽን ላይ ታገኙታላችሁ። ከዚህም በተጨማሪ ደግሞ በቴሌግራም ቻናሌ ላይ አስቀምጬላችኋል። ከዛም ላይ ማግኘት ትችላላችሁ። ልክ ወደዚህ ሊንክ እንደገባችሁ እንደምታዩት ወደዚህኛው ኢንተርፌስ ይወስዳችኋል። የምታዩት ይሄ ኢንተርፌስ ለአሁን ለዚህ ቪዲዮ የምንጠቀምበት የዲፕ ፌክ መስሪያችን ይሆናል። ከዚህ ውጪ ሌሎች በጣም ብዙ አይነት የዲፕ ፌክ ስራዎችን የሚሰሩልን ሌሎች አይነት የዌብ አፕሊኬሽኖች አሉ። እነሱም በሌላ ጊዜ የሚሰራላችሁ ይሆናል። በዚህ ቪዲዮ ላይ ግን ይህንን በመጠቀም እንዴት አድርገን ዲፕ ፌክ ስራዎችን እንደምንሰራ እናያለን ማለት ነው። ልክ ወደዚህ እንደገባችሁ መጀመሪያ የምታደርጉት ምንድነው? እዚህ ጋር የምታዩዋቸውን እያንዳንዱን ነገር ስታርት ማድረግ አለብን። ይሄኛው በመጀመሪያ ስታርት እናደርገዋለን። በመቀጠል ይሄን እንደጨረስን ወደ ሁለተኛው እንገባለን። እዚህ ጋር የምታዩት የኤረር ምልክት አለ። ይሄኛውን ችግር የለውም ታውት እንዳለ ይሁን። በመቀጠል ደግሞ እዚህ ጋር ዳውንሎድ ሞዴል የሚለውንም ይሄንን ልክ እንደዚሁ ስታርት እናደርገዋለን። ይሄን እንደጨረሰላችሁ በመቀጠል ወደ ሶስተኛው ጂፒዩ ሰፖርት የሚሉት እነዚህን እያንዳንዳቸውን አክቲቭ ማድረግ ይኖርባቸዋል። ይሄኛውም አልቆልናል። ስለዚህ ሁሉንም እንደዚህ ካስጀመራችሁ በኋላ በመቀጠል እዚህኛው ጋር ኤረር ታገኛላችሁ። ይሄኛውንም ታልፉታላችሁ፣ ችግር የለውም። እዚህ ጋር የምታዩት አሁን ዲፕ ፌክ የሚላል። አሁን እዚህ ጋር ጨርሰናል ሁሉንም ነገር። ስለዚህ አሁን መቀየር የምንፈልጋቸውን ነገሮች እዚህ ጋር አምጥተን እናስገባለን ማለት ነው። ስለዚህ እንዲቀየርላችሁ የምትፈልጉትን ምስል ወይም ደግሞ ቪዲዮ የምታስገቡት እዚህኛው ጋር መታችሁ የፋይል ምልክት አለች፣ ይሄን ትጫናላችሁ። በመቀጠል የምትፈልጉትን እናንተ ከዚህኛው ጋር ከራሳችሁ ወይ ከስልካችሁ ሊሆን ይችላል ወይ ኮምፒውተራችሁ ላይ መታችሁ ይሄንን በመጫን እንዲቀየርላችሁ የምትፈልጉት ትመርጣላችሁ። እኔ ለጊዜው ያዘጋጀሁት ሳምፕል አለ፣ እሱን አስገባለሁ። እንደምታዩት ለሳምፕል ያዘጋጀሁት የኤሎን መስክ ፎቶ አለ አንድ፣ ሁለተኛ የእሸቱ መለሰ ፎቶ አለን፣ የምባፔ፣ የሜሲ፣ የቶኒ
ምስሎች አሉ እነዚህን ሳምፕሎች በመጠቀም እንዴት አይነት ቼንጅ ሊኖር እንደሚችል እናያለን ማለት ነው ስለዚህ እነዚህን ሁሉንም አስገባቸዋለሁ ማለት ነው አሁን ሁሉንም አስገብቶ ጨርሶልኛል ስለዚህ መቀየር የምፈልገው ነገር እዚህ ጋር መጠንቀቅ ያለባችሁ ነገር ምንድነው እያንዳንዱ ጽሁፍ እዚህ ጋር ያስገባችሁት ለምሳሌ አሁን እዚህ ጋር እሸቱ የሚለው የምታዩት ኤሎምት ምንም አይነት በውስጣቸው ስፔስ ሊኖር አይገባም ወይም ደግሞ ዲጂቶች መግባት የለባቸውም ስሙን ሪኔም ማድረግ ይኖርባቸዋል እንደዚህ አይነት ነገር ካሉ ለምሳሌ እዚህ ጋር ምባፔ ኦሪጂናል የሚለው ላይ ስፔስ አለ ስለዚህ ይሄኛውን ማጥፋት ይኖርብኛል ሪኔም ለውና እዚህ ጋር መጥቼ ስፔሱን አጠፋዋለሁ ማለት ነው ልክ እንደዚህ አድርጋችሁ ሁሉንም ታስተካክሉታላችሁ ማለት ነው በዚህ መልኩ አስተካክላችሁ በኋላ አምጥታችሁ እንዲቀየርላችሁ የምትፈልጉትን ነገር እዚህኛው ጋር መታችሁ የምታስገቡት እዚህ ጋር እንደምታዩት MP4 ቪዲዮ ኮን የምትቀይሩት እዚህ ጋር የምታስገቡት በMP4 ይሆናል እዚህ ጋር ለምሳሌ አሁን የቪዲዮ አምጥታችሁ እዚህ ጋር አስገብታችሁለት በመቀጠል ደግሞ እዚህ ጋር የምታስገቡለት ምስል ከሆነ ቪዲዮ ላይ ያለውን ምስል እዚህ ጋር ባስገባችሁለት ምስል የሚቀይርላችሁ ይሆናል ማለት ነው ለምሳሌ አሁን እዚህ ጋር የእሸቱ ምስል አለ ይሄኛውን ራይት ክሊክ አድርጋችሁ ኮፒ ፓስት ትሉታላችሁ አምጥታችሁ እዚህኛው ጋር መቀየር እንዲቀየርላችሁ የምትፈልጉበት ቦታ ላይ ይሄኛውን እናስገባለን አሁን እንደምታዩት የእሸቱ ምስል ገብቶልናል በመቀጠል እዚህ ጋር የእሸቱ ፊትን መተካት የምንፈልገው ወይም ደግሞ ዲፕፌክ አድርገን መስራት የምንፈልገው በማን ነው የሚለውን ነገር እዚህ ጋር አምጥተን እናስገባለታለን ለምሳሌ እኔ አሁን የምፈልገው የቶኒን ነው ስለዚህ የቶኒን ኮፒ አድርጌ ፓዙን እዚህ ጋር አምጥቼ ሶርሱን አስገባዋለሁ አሁን እንደምታዩት የእሸቱን ገብቷል የቶኒም ገብቷል ስለዚህ በእሸቱ ምስል ላይ የቶኒ ይገባል ማለት ነው እዚህኛው ላይ በመቀጠል ደግሞ እዚህ ጋር የምታዩት አውትፑቱ ነው ልክ አውትፑቱ ሲያልቅላችሁ ከጨረሰ በኋላ ምስሉን ስዋፕ አድርጎ ወይም ደግሞ ፊቱን ቀይሮ ከጨረሰ በኋላ እዚህ ጋር በምን መልኩ ያስቀምጥላችሁ የሚል ነው አሁን እንደምታዩት MP4 ላይ ነው ያለው ስለዚህ በMP4 ነው የሚሰጠን ቪዲዮ አይደለም የሚያስገባ ነው ምስል ስለሆነ እዚህ ጋር መተን ኤዲት እናደርገዋለን MP4 የሚለውን PNG ብለን እናስተካክለዋለን ቪዲዮ ግን ከሆነ MP4 ብላችሁ ታስተካክሉታላችሁ አሁን ለጊዜው እኛ የምንፈልገው ፎቶ ስለሆነ PNG አድርገን እናስተካክለዋለን ልክ እንደጨረሳችሁ ጽሁፉን አስተካክላችሁ እዚህ ጋር መታችሁ ስታርት የሚለውን በተን ትጫናላችሁ አሁን እንደምታዩት ስዋፕ አድርጎ ጨርሶልናል ዲፕፌኩን አዘጋጅቶ ጨርሷል ስለዚህ እዚህ ጋር መታችሁ ካልመጣላችሁ ሪፍሬሽ ታደርጉታላችሁ እዚህ ጋር የፋይል ሪፍሬሽ ምልክት አለች ይሄን ትጫናላችሁ አሁን እንደምታዩት ስዋፕ የምትል መታለች ቅድም አውትፑቱን የሚሰጠን ስዋፕድ በሚል ስም ስለሆነ እዚህ ጋር ተቀምጦልናል እንከፍተዋለን እንደምትመለከቱት ስዋፕ አድርጎ ጨርሷል መጀመሪያ የነበረው ምስል እንዴት ነበር የእሸቱ ምስል ይሄን ይመስል ነበር የቶኒ ደግሞ ምስል የቶኒ ምስል ይሄን ይመስል ነበር የእሸቱ ደግሞ ይሄን ነበር የሚመስለው ከዚህኛው የቶኒ ምስል ላይ ይሄንን ወስዶ ነው እዚህኛው የእሸቱ ላይ የጨመረው ከዛ እንደምታዩት እንደዚህ አይነት ሪዛልት ሊሰጠን ምን አይነት ቼንጅ እንደሆነ ተመልከቱት የእሸቱ ፊት ይሄ ነው የቶኒ ምስል ደግሞ ይሄን ይመስላል ተመልከቱት ምን ያክል እንደቀየረው ማለት ነው ምንም መለየት እስከሚያዳግድ ድረስ ነው የቀየረው ተመልከቱት ስለዚህ በዚህ መልኩ ስዋፕ አድርጎ ይጨርሰዋል ማለት ነው ይሄኛውን ራሱን ይሄንን ምስል ከፈለጋችሁ ዳውንሎድ ማድረግ እዚህ ጋር መታችሁ ዳውንሎድ የምትላለች ይሄንን በመጫን ዳውንሎድ ማድረግ ትችላላችሁ በመቀጠል ደግሞ ሌላ አይነት ዲፕፌክስ እንሰራ አሳያችሁ ሌላኛው ዲፕፌክ ደግሞ የምናየው የምባፔን እና የሜሲን ይሆናል ምባፔን እንዴት አድርገን እንደምንቀይረው ወደ ሜሲ እናያለን ማለት ነው ስለዚህ ይሄንንም ለማድረግ እዚህ ጋር መታችሁ የቀደሙን ታጠፉትና የምባፔን ኮፒ ታደርጉታላችሁ ምስሉን ከዛ በመቀጠል እዚህኛው ጋር ታርጌት የሚለው ላይ እዚህኛው ጋር አምጥተን እናስገባዋለን የሱ ምስል በመቀጠል ደግሞ የሜሲን ኮፒ እናደርግና ይሄንን ፓዙ እዚህኛው ጋር ሁለተኛው ጋር እናስገባዋለን ልክ እንደዚህ ካስገባችሁ በኋላ እዚህ ጋር መታችሁ የሚሰጣችሁን ሪዛልት ሪኔም ታደርጉለታላችሁ ቅድም ያስገባነው ስላለ እዚህ ጋር ሌላ ስም እንሰጠዋለን በመቀጠል ስታርት ትሉታላችሁ ጨርሶልናል እስቲ እንመልከተው እንደምትመለከቱት የሜሲ ምስል እዚህኛው ላይ የምባፔ ምስል ያስገብቶልናል መጀመሪያ የነበረው የምባፔ ምስል ይሄን ይመስል ነበር አሁን የቀየረልን ደግሞ እንደምታዩት ወደዚህኛው ምስል ነው ማለት ነው ስለዚህ የሜሲ ያስገባንለት ደግሞ ኢሜጅ ይሄን የምታዩትና ይሄኛው ነው ከዚህኛው ወደዚህኛው የቀየረልን እንደምታዩት ስለዚህ የምባፔ ምስል ላይ ምን ያክል ለውጥ እንዳመጣ ተመልከቱት ምንም አይነት ልዩነት በሌለው መልኩ ማለት ነው
በተመሳሳዩ ደግሞ ቪዲዮም ከሆነ ልክ እንደዚሁ እዚህ ጋር መጥቶ ቪዲዮ ይገባል። በመቀጠል የሚቀየረው እዚህ ጋር ያለችው PNG የምትለው MP4 ነው የምትሆነው። እንዲቀየርልን የምንፈልገውን ምስል እዚህ ጋር በማስገባት ቪዲዮ ላይ ያለውን የሰው ምስል በዚህኛው ባስገባንለት ምስል ይቀየራል ማለት ነው። ስለዚህ ይሄንን ይመስላል። በዚህ መልኩ የተለያዩ የዲፕፌክ ስራዎች እንደሚሰሩ ተረድታችሁ እናንተ ከነዚህ አይነት ነገሮች በጣም ራሳችሁን መጠበቅ ይኖርባችኋል። ሁሉንም ነገር የምታዩዋቸውን ዲጂታል የሆኑ ምስሎችን፣ ቪዲዮዎችን ማመን የለባችሁ። ምክንያቱም በዚህ አይነት መልኩ ሊሰሩ ስለሚችሉ ማለት ነው። ይሄ ብቻ አይደለም፣ ሌሎች አይነት የተለያዩ ፕላትፎርሞች የዌብ አፕሊኬሽኖች አሉ። ስለዚህ እነዚያን ነገሮች በጣም በማስተዋል መለየት ይኖርባችኋል ማለት ነው። የዛሬ ቪዲዮ እንግዲህ ይሄን ይመስላል። ቪዲዮ ላይ ሐሳብ አስተያየት ካላችሁ እንዲሁም ደግሞ ጥያቄዎች ካሏችሁ በኮሜንት ሴክሽን ላይ አሳውቁኝ። በሌላም ጊዜ ደግሞ እንድሰራላችሁ የምትፈልጉትን ቪዲዮ እንደዚሁ በኮሜንት ሴክሽን ላይ አሳውቁኝ። ይሄ ቪዲዮ ለብዙ ሰዎች እንዲደርስ እንዲሁም ደግሞ ብዙ ኢትዮጵያውያን ከዚህ ቪዲዮ መማር እንዲችሉ ቪዲዮ እንዲደርሳቸው ላይክ እና ሼር አድርጉት። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ በማድረግ በየጊዜው የምለቃቸው ጠቃሚና አስተማሪ የሆኑ የቴክኖሎጂ ቪዲዮዎች የሚደርሷችሁ ይሆናል። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። ቻው።